አይታይም መብራት የለም ማለት እንደዚህ ማድረግ አለባችሁ። እዚህ ላይ ብቻ ነው ይሄው ልቅለቀው ራሱ ይሄ ነው። ይሄ ነው ልቅለቀው። እቺም ብቻ ነው ትንሽ እንትን ያለችው ከለር ከለር ያረጋችበት እንጂ ትክክል ሰማለች እንደ ይሄንን የሚያወራውን ሰውዬ አያታቀው አይደለ? ይሄውን የእንተ እንትን ነው ትልቁ ዲቤላ ፊቤላ የመሞቅ ኢንዱስትሪ አንከቶም ወላም ማዲዮን ትራንስፖርት እና ከነ ኢዲም ለተንስ በፓካ ከብዛይ ተካም ሚረንገቦ ካን ህንጻ ይመነን ፊቤላ ያካ ኢንዱስትሪ አጥጃንቺ ቦርዳ ውጣ ድርጅታን ሉታይ ከሚና ለሊካ ዶሽን ነው ወቃደ ከዋቆ ጎበሉ ተምብንታ ሰዴ ሶር ማሊዮን ዴታና አረ ይሄ ይታለ ኡነት ብለሻ ሰዴ ወንስ ታክታን ኦንተሊስ ሼር ኮንጂ ዙራይ ዳምካሽን ቃደማናይ ነው ሸከዩ ባለሞያ ሴት ልጅ ልጅ ነው ከነ መሶሶ ምናም እንደዚህ ከረሰ አ ይሄ በቃ በትክክለኛ ባህላችንን የሚያንጸባርቅ መሶሶ ከለር ባይክ ባደረኩበት ከለር ታንቀው ይሄ ከለር መኖር የለበትም በቃ ይሄ በራሱ በናቹራል
ያግዝሽ እንጂ በእውነት አሁን ካነሳሽ ዋይቀር ደግሞ አቤት ግርግር አቋራ እንቺ ምንታለ ማቋራ ነገ ግርግር ሌላ ነው በጉን ለላሞን ተረስ ተካለ የቄቤ ገባ የቆጮ ገባ አላሳይ ጎመን ገባ ሲጋዩ ካሜራ አረ ጎመን እንፈልጋል ሲኒያ ታስ ጎመን እንፈልጋል በዚህ ጠጭ በዚህ በዚህ ነው ምትል ቆንጂ ዋታ ጠጭኛል እዛ ጋለው ያ አድርግ እስኪ በእናትሽ የለም እዚህ ሰፈር እርድ አይታ ነበር እዛ እንትን ጋር እንትን ጋር ደግሞ መስከረም ሲላ የብር ጉዳይ ጉራጌና ብር ልጄ ታላችሁ ወይ ቀስም እንዳትቆይ ታደስ ከስራማ ትርስ የምንደረቀናችሁ ማን ይስጥልኝ? ማን?
Get it, Jim.